የከማልገልቹ ነገር የኦነጋውያን የድንቁርና ትምህርት ቤት ከሰራባቸው ትልልቅ ህጻናት መካከል የአሪሲው ከማልገልቹ ቀዳሚው ነው ይህ ትምህርቱን እንኳን ያልጨረሰ የማትሪክ ተፈናቃይ ና የ ኛ ክፍል ቁስለኛ ከሰሞኑ በጀዋር ቴሌቪዥን ላይ ቀርበው ነፍጠኛ የሰራት ኢትዮጵያ እንደገና ፈረሳ ከልትሰራች ለኦሮሞ ትሆነም ሲል ድንቁርና በሚሰጠው ድፍረት እየተመራ ተናግረዋል ሲጀምር ከማልገልቹ ኦሮሞ አይደለም ከማልገልቹ ልክ እንደ ኦቦ ጅኖዲን ሳዶ ሉዴ የሚባል የሀድያ ጎሳ ተወላጅ የምዕራብ ሶማሌው ጀኔራል እንደነበረው እንደ ዋቆግቱ ራያይቱ የሚባል የሀድያ ጎሳ ተወላጅ እንደ ፕሮፌሰር አባስ ገነመው አሳላ አኪያ የሚባል የሀድያ ጎሳ ተወላጅ እንደ ዶክተር ኑሮ ደደፎ አሰላ የሚባል የሀድያ ጎሳ ተወላጅ እንደ ጠይባ ሐሰን የኦሮሚያ ክልል ምክትል ፕሬዚዳንት የነበረች ሳይማና የሚባል የሀድያ ጎሳ ተወላጅ ናት እንደ አሚን ጁንጂ ካናዳ ሲኖር የኦነግ ለአንድነት ዋና ጸሐፊ በነበረ ና በአሁኑ ወቅት የኦሮሚያ ክልላዊ መንግስት ፕሬዚዳንት አማካሪ ሁኑ በመስራት ላይ የሚገኝ ሲሆን ሻፊላ የሚባል የህድያ ጎሳ ተወላጅ ነው ጎዘተ ሁሉ ሀድያ ነው እነዚህ የዘረዘርኳቸው ኦሮሞ ያልሆኑ ዛሬም ድረስ አርሲ ውስጥ የሚገኝ ጎሳዎች መሆናቸውና የኦሮሞ አባገዳ አካባቢውን ወሮ በነበሩ ህዝቦች ላይ በኃይል ኦሮሞነትን ሲጭን ማንነታቸው የሆነውን ሀድያነትን እንዲተዉ የተደረጉ ጎሳዎች መሆናቸውን ማረጋገጥ የሚሻ ቢኖር ጀርመናዊው ፕሮፌሰር በርካምበር ኤፕሪፊስቲ ኦፍ ሃዲያ ኢን ሳውዘርን ኢትዮጵያ በሚል በ1966 ዓ ም ባሳተሙት መጽሐፍ ውስጥ ከገጽ 459 እስከ 462 የጻፈውን ማንበብ ይቻላል በጭሩ ከማልገልቹ ዛሬ ኦሮምኛ ተናጋሪ የሆነው የኦሮሞ የገዢ መደብ የህድያን ምድር ዛሬ አሪስ የሆነው ወሮ ማንነታቸውን ተገደው እንዲተዉ ቋንቋቸውን እንዳይጠቀሙና ባህላቸውን በኃይል እንዲለው ተደርገው የኦሮሞ ማንነት ተጭኖባቸው ኦሮምኛ እንዲናገሩ ከተገደዱ የህድያ ቤተሰቦች በመወለዱ ነው ከማል እንደገና ፍርሳ ካልተሰራች ለኦሮሞ አትሆኑም ሲል ያዙኝ ልቀቁኝ የሚለው ባህል የተጫነበትንና አያት ቅድመ አያቶቹን እንደ ከብት እየነዳ የሸጠውንና ራሱን ረስቶ ሌላ ሰው እንዲሆን ስለገደደው የባድ ማንነት ነው ከማል ማንነት እንዲከበር የምሩን የሚታገል ቢሆን ሮ ከሁሉ በፊት በኃይል የተጫነበትን የኦሮሞ ማንነት አሽቀን ጥሮ ጥሎ የአያት ቅድም አያቱ የሆነውን የራሱን ማንነት ሀዲያነትን ይላበስ ነበር ግና ሰውየው ድንቁርና በሚሰጠው ድፍረት እየተመራ ያልሆነው የለምና በሰው ወርቅ ሊደምቅ የአያት ቅድም አያቶቹን ማንነት ክዶ አያት ቅድም አያቶቹን ገርባ ካደረገው ኦሮሞ በላይ ኦሮሞ ለመሆን ያዙኝ ልቀቁኝ ይላል ከማል እንደ አውሮፓያን አቆጣጠር በ216 በአትላንታ ጆርጂያ በጃዋር መሐመድ አጋፋሪነት በተካሄደው የኦሮሞ ትግል መሪነት ኮንቬንሽን ያስቀመጠው ግብ እንዲሳካ ስብስቡ በወያኔ ቋንቋ ኮማንድ ፖስት ሰጥቶት ነበር በነገራችን ላይ የኦሮሞ ምሁራንና ብሔርተኞች ስብሰባ በተባለው የጆርጂያው የኦሮሞ ትግል መሪዎች ኮንቬንሽን ባወጣው መግለጫ የኦሮሞ ህዝብ ትግል ለነፃነት የሚያበቃው እንደ ኤርትራ ትግሬና ደቡብ ሱዳን ሲኮን ነው ይል ነበር ቸር ተመኝ ቸር እንድታገኝ ይላል ፈረንጅም ኤምቱ ቱ ስታርስ ኢፍ ዩ ሚስ ዩል ሂት ቶፕ ኦፍ ትሪስ ይላል የኦሮሞ ምሁራንና ብሔርተኞች ስብሰባ የተመኛት የኢሳያስ አፈወርቂ ኤርትራ መላው አለም ማዕቀብ ያደረገባት የአፍሪካ ሰሜን ኮሪያ ዜጎቿ በዓለም ላይ በየአመቱ በገፍ የሚሰደዱባትና ያልተሰደዱትም የምድር ሲኦል ኑሮን የሚገፉባት መሪዋ ከዛሬ ነገ የአለም ጦር ፍርድ ቤት ይቀርባል እየተባለ የሚባንን ጉድ ያለባት ሀገር ናት ሌላው የአትላንታዊ የኦሮሞ ምሁራንና ብሔርተኞች ስብሰባ የተመኛት የወያኔዋ ትግራይም ገዥዋ ወያኔ ጭንቅላይ ነው ደቡብ ሱዳንም ሀገር ሳይሆን የከሸፈ ሀገር ፌልድ ስቴት ነው የተሻለ አድማስ ባይኖር ወይ መግዛት አሊያም መዋስ ሲገባ የኦሮሞ ትግል መሪዎች ነን ያሉን ኦነጋውያን በቀላት እንኳን ቢሆን ታላቅና አገራገር ለሚሉት የኦሮሞ ህዝብ የቀረጹለት አድማስ ግን የምክራ ዘመን እየገፋ ከሚገኙበት ከታሰሩበት የኑሮ ሰንሰለት ከገቡበት ምድራዊ ሲሆን ነበልባላዊ እቶን የሚታደጋቸው መድህን የሚፈልጉ ዜጎች ምድር እንዲሆኑ የተደረጉ ሀገሮችን ነው ከማልገልቹ አስመራ ተከፍቶ የነበረው የኦሮሞ ነፃነት ግንባር ቅርንጫፍ መሪ ነበር ከማል የአስመራ ኦነግ መሪ ሆኖ የተመረጠው በኦነግ ጠቅላላ ጉባኤ ነበር ሆኖም ግን ዳውድ ይብሳ አሻፈረኝም ብሎ መፈንቅለ መሪ በማካሄድ ከስልጣኑ አባረረው በዚህም ከማል የአባይ ፀሐየን እድል ገጠመው አባይ ፀሐዬ ከሰባት ነጋ በኋላ በህወሀት ጠቅላላ ጉባኤ የህወሀት መሪ ሆኖ ተመርጦ ነበር ሆኖም ግን በ ሰባት ዓ ምት እንፍሽፍሽ ባሉት አውራጃዊ ክፍፍል ወያኔዎች ሲራኮቱ መለስ ዜናዊን በጠቅላላ ጉባኤ የተመረጠውን አባይ ፀሐይን አውርዶ በመፈንቅለ መሪ በጉልበቱ የህወሀት መሪ ለመሆን በቃ ዳውድ ኢብሳም ከማልን ያደረገው እንደዚያውን ዳውድ ብሳ በኦነግ ጠቅላላ ጉባኤ መሪ ተደርጎ በተመረጠው በከማል ገልቹ ላይ መፈንቅለ መሪ ያካሄደው ኢሳያስን ተማምኖ ነበር ዳውዲ ብሳ እንደ አንድ ጽጌ ኢሳያስ የማይጠራጠረው የኢሳያስ ታማኝ ነበር ዳውዲ ብሳ አስመራ የተከፈተው የኦነግ ቅርንጫፍ መሪ ሆኖ በንግድ ስራ ተሰማርቶ መካከለኛው መስራቅ ይመላለስ ነበር አንድ አስመራ አብሯቸው የኖረ ወዳጄ እንደነገረኝ ከአስመራ ከተማ ውስጥ ቄንጠኛ መኪና ከሚነዱት ሰዎች መካከል አንዱ የሻቢያ ሰላይ እና የቡርቃ ዝምታ ድራ ሲው ተስፋ አብ ነው ቄንጠኛዋን መኪና ለተስፋ የሸጠለት ደግሞ ዛሬ የኦነግ መሪ የሆነው ዳውዲ ቢሳ ነበረ ከማልገልቹ አብይ አህመድ ከወያኔ እንዲያመልጥ ሚስጥር አሾልኮ ሰጥቶት ወደ ኤርትራ ሳይኮብልል በፊት በታማኝ የወያኔ አገልጋይ ነበር ከማል በደርግ ዘመን ውትድርና የጀምረው ዛሬ እንደገና ፈርሳ ካልተሰራች ለኦሮሞ አትሆንም የሚላትን የኢትዮጵያን ሰንደቅ አላማ አንግቦ ወደ ሰሜን በዘመተበት ወቅት ነበር ከዚያም ትንሽ እንደተዋጋ ሻቢያ ማርኮት ለወያኔ በምርኮው ከተሰጡትና ኦዴድን እንዲመሰረቱ ከተደረጉት የሻቢያ ምርክኞች አንዱ ሆነ ወያኔን ፈርቶ ወደ አስመራ ከፈረጠጠበት ሀገር የአማራ ልጆች ከወያኔ ጋር ተፋልመው ከፈለፈሉት መስዋዕትነት ወያኔ መቅሌ ሲመሽግ በግብዣ በኡጋንዳ አድርጎ በቦሌ በኩል ገብቶ ዛሬ አዲስ አበባ ውስጥ ቡራ ከረየው የሚለው ከማል ከዚህ በፊት ሁለት ጊዜ በሻቢያ በምርኮኝነት የተያዘ ሲሆን ሶስት ጊዜ ደጋግሞ ከድቷል የአትላንታው ስብሰባ የደቡብ ኮማንድ ፖስት የተባለውም ቦረናን ባሌና አሪስን የሚያጠቃልለው ኮማንድ ፖስት አዛዥ ያደረገው ከማል ገልቹን ነበር ከማል ጀኔራል የሆነው ከትራይ ገብሬ ወታደርነት ተነስቶ ነው ከማል መጽሐፉ ብርሃን ይሁን አለ ብርሃንም ሆነ እንዳለው መለስ ዜናዊ ጀነራልነትን ሲያድል ከምንም አንስቶ ጀነራል ያደረገው ጀነራል ተባለ ጀነራልም ሆነ የሚባል አይነት ሰው ነው ከማል አስመራ በዳውድ ኢብሳ መፈንቅ ለመዲ ከተካሄደበት በኋላ አምባሳደር ሆኖ ነበር ከማል አምባሳደር የሆነው ለሀገር እንዳይመስላችሁ ከማል አምባሳደር የሆነው ለኢሳያስ አፈወርቂ ነበር ከማል ኢሳያስ አፈወርቂ አምባሳደር ሆኖ ምስራቅ አፍሪካ ትልኮ ነበር ኢሳያስ ከማልን በዚህ አካባቢ አምባሳደር አድርጎ የላከው ባሪሲ አካባቢ እንቅስቃሴ እንዲያደርግ ነበር ይህ የከማል ሹመት በኋላ የአትላንታ ጉባኤ የሰጠውን ኮማንድ ፖስት ስለማጠቃለሉ እርግጠኛ አይደለሁ ስለማጠቃለሉ ማጣራት ቢያስፈልግም የአትላንታው ጉባኤ ለኦሮሞ ህዝብ ከቀረጸለት አድማስ መካከል ኤርትራ መሆኗ ስናስታውስ ግን የከማል አምባሳደርነት ሹመት በአትላንታው ጉባኤ የተሰጠውን የኮማንድ ፖስት አዛዥነት የሚጠቅልል ቢሆን አያስደንቅ ኢሳያስ አፈወርቄ ከማል ገልቹን ወደ ዩጋንዳ ከመላከው በፊት ታማኝነቱን ለማረጋገጥ አንድ የበላይ አካል ተቆጣጣሪ ሰጥቶት ነበር ኢሳያስ ለከማል ያስቀመጥለት የበላይ ተቆጣጣሪ ከማል እንዲያገባት የተደረገች የአንድ የሻቢያ ጀነራል ልጅ ነበረች በሌላ አነጋገር ኢሳያስ ከማልን በአምባሳደርነት የላከው የአንዱን የሻቢያ ጀነራል ልጅ ድሮለት ሚስቱ አብራው እንድትሄድ በማድረግ ነበር ሳያስ ከማልገልቹን የጴጥሮስ ታናሽ ወንድም እያለ እንደሚጠራው አንድ ኮብላ ጋዜጠኛ የጻፈው ማን በቤን እንደሚታወቀው የመጽሐፍ ቅዱሱ ጴጥሮስ ሶስት የክርቷል ኢሳይያስም የጴጥሮስ ታናሽ ወንድም የሚለው አምባሳደሩን ከማልገልቹን ለማመን ተጨማሪ ጥንቃቄ አድርጎ ነበር ኢሳያስ ለተጨማሪ ጥንቃቄ ሲል ከማልገልቹ ሳያውቅ የከማል ገልቹን አንድ ልጅ ከኢትዮጵያ አስመጥቶ በመያዣነት ኤርትራ ውስጥ አስቀምጦ ነበር ከማል የኢሳያስ አምባሳደር ሆኖ ዩጋንዳ በነበረበት ወቅት ልጁ መያዣ መሆኗን ያወቅ አይመስለኝም አሁን ማወቅ ለማወቁን እርግጠኛ አይደለውም ይታያችሁ እሻቢያው ምርኮኛ የወያኔ ሎላዩና ኢሳያስ የዳርለት ሚስት የበላይ አለቃ ልጁን ደግሞ በመያዣነት አሳግቶ የኢሳያስ አምባሳደር የነበረው ከማልገልቹ ነው እንግዲህ ታግቶ ነፃ እንደወጣ ሁሉ እስከ ፍንጫው ከታጠቀው ወያኔ ጋር ፊት ለፊት በመጋፈጥ በኢሳይያስ ምርከው ከተያዘበት ሀገር አስፈትተው ወያኔን ሸሽቶ እግሪ አውጭኝ ብለው ከፈረጠጥበት የሰው ሀገር እንዲመለስ ባደረጉት የአማራ ልጆች ሲኩራራና ለስድብ ሲጋበዝ የምታዩት የሀገራችን ገብሬ ክረምት ይዞት ይመጣል ብለው የሚያስበውን በሽታ ችግርና ተንከሲስ ሲሰሉ መስከረም ሲጠባ በችቦ የተስፋ ብርሃን እንጉርጎባሽ እያለ በመተርኮስ ያባራል ሰኔ ሐምሌና ነሐሴ በጎመን ያበጀው ገብሬ መስከረም ላይ ገብስ ሲደርስ ለነፍሱ ገብስ እንደደረሰለት ያስገነዝብና ተመልሶ ገብስ በዚህ እንዳይኮራራ የጎመን ውለታ እንዳይረሳ ሲል ገብስ ስማስማ ነፍሴን አትርፎ ለአዲስ ዘመን ያደረሰኝ ጎመን ነውና ለማለት አትኩራ ገብስ ጎመን ባወጣው ነብስ ብለው ሸንቆጥ ያደርገዋል እስከ አፍንጫው ከታጥቆ የወያኔ ነፍሰ ብላዎች ጋር ተፋልመው ወያኔ መቀሌ እንዲመሽግ ከተገደደ በኋላ ወያኔን ፈርቶ ከፈረጠጠበትና ልጁን በማስያዝ የኢሳያስ ጀኔራል ልጅ የበላይ ተቆጣጣሪ ተመድበውለት ከሚኖሩበት የግዞት ሀገር በቦሌ በኩል እንዲገባ ያደረጉትን የአማራ ልጆች ሲሰድብ የሚጋበስና በሰው ማንነት የሚኮፈሰውን ከማልገቹን አትኩራ ገብስ ጎመን ባወጣው ነፍስ ልንለው ይገባል ማንነታችን ካልተከበረ እያለ በተጫነበት የሰው ማንነት ከሚፎክር መጀመሪያ የተጫነበትን ማንነት አውቀ ልመጣል የራሱን ማንነት ሀድያነትን ለማጥለቅ የሀድያ ማንነት አስመላሽ ኮሚቴ የሚል ያቋቁሙና ለራሱ ማንነት ክብር እንዳለው ያሳይ በእውነቱ ግን ኢትዮጵያ የሆነችው ለኦሮሞ ነው ኦሮሞ በወረራ በያዘው ምድር ላይ ባለርስት ያደረገችው ኢትዮጵያ ናት ከዚህ በተጨማሪ ከማል በድንቁርና ርንቋ ስለሰጠመ አይገባውም እንጂ ቤተሰቦቹን ወሮሮና መሬታቸውን ቅምቶም ሰኛ ካደረጋቸው የኦሮሞ ገዢ መደብ ቆና ነጻ እንዲወጣና አያቶቹና አያቶቹ ባሪያ ሆነው ከመሸጥ ያዳናቸውን እንደገና ፈርሳ ካልተሰራች ለኦሮሞ አትሆንም የሚላት ኢትዮጵያ ናት ከማል እንደገና ፍርሳ ካልተሰራች ለኦሮሞ አትሆንም የሚላት ኢትዮጵያ ዘሮቹ በኦሮሞ የገዥ መደብ ከተሸጡበት እስከ ደቡብ አፍሪካ ድረስ እየተላላከች የሚከፈለውን በመክፈል ከባህርነት ነጻ እንዲወጡና ወደ ሀገራቸው እንዲመለሱ ያደረገችው በኢትዮጵያ ከፍ ብዬ ስላነሳሁት ታሪክ ማወቅ የሚሻ ቢኖር ሳንድራ ሼል የሚባል ተመራማሪ ፍሮም The Oromo Slave Children of Lovedale Prospography and Profiles በሚል ርዕስ እንደ ኤውሮያን አጣጠር በ213 ዓም በሳተሙት መጽሔት የኦሮሞ ባለሀብቶች ባሪ አድርገው የሸጧቸውን የኢትዮጵያ ነገሮች አባላት ዝርዝርና ዳግማዊ ያጼ ምንሊክ ደቡብ አፍሪካ ድረስ ከመላላክ ገንዘብ ጭምር እየከፈሉ ነፃ እንዲወጡና ወደ ሀገራቸው እንዲመለሱ ስላደረጓቸው ገባሮች በለጣዎችና ባሮች የጻፉትን ያንብብ ጥናቱ የኦሮሞ ባለ አባቶች የጥንቱን ነገድ ባሪ አድርገው ወደ ደቡብ አፍሪካ የሸጧቸውን ሰዎችና ዳግማዊ ሚኒሊክ ገንዘብ እየከፈሉ ያስለቀቋቸውን ባሮች ትውልዶች ጭምር አካቷል በኦሮሞ ባለ አባቶች ከተሸጠበት ከደቡብ አፍሪካ ዳግማዊ አጼ ሚኒሊክ ገንዘብ ከፍለው ነፃ ያወጡትን የአንዱን ማንነት ተቀይሮ ኦሮምኛ እንዲናገር የተደረገ ሰው ዘሮች በደርግ ዘመን ከኢትዮጵያ ወደ ካናዳ ተሰደው አሁንም ድረስ ካናዳ ውስጥ እንደሚኖሩ ሳንድራ ሼል ጥናት ያሳያል ኢትዮጵያ በባህርነት ከመሸጥ ያተረፈ ሰዎቻቸው ሁለት አቢሶችን እንደ ከማል ገልጩ ግን ይህን እውነታ ማወቅም መናገርም አይፈልጉም ከማል ኦነጋውያን የነገሩትን በመድገም ስለ ቋንቋ መጨፍለቅ አብዝቶ ያወራል ሆኖም ግን ኦሮሞ ወሮው ገረባ ያደረጋቸውን የእሱ ዘሮች ቋንቋ ጨፍልቆ እንዳጠፋቸውና ማንነታቸውን እንደቀየረው መናገር አይፈልግም ከማል ራሱን ሳያውቅ እስከ መቼ ነው ነጻነት የማያውቅ ነፃ ውጭ ሆኖ የሰው ማንነት ተጭኖበት የሚዘልቅ በእውነቱ የከማል ዘሮች ኦሮሞ በባህርነት ሰንሰለት ካሰረችበት ጨለማ ወደ ብርሃን እንዲወጡ ያደረገችው ኢትዮጵያ ካልፈረሰች የሚል ቢኖር ራሱን የረሳና ነፃ በመውጣቱ የሚቆጭ የባህርነትና የገባርነት ዘመኑን የሚናፍቅ የስቶኮልም ሲንድሮም ተጠቂ የሆነ ፍጡር ብቻ ነው ከአቻሚለት አምሮ የፌስቡክ ገጽ ተወሰደ